بألم يا أتلتيكس مندرلي أديس أتلت بقبل اللج أتلت واتسجد دعومات باللج ببلغريد يا بيتوس تودتر يا بوتاون فتان ساعات ماس مزجب جل اللج سلزج شدنك أتلتنا سلليلو شوت إتوج يمننا غراتو كدالة دستانونا إن كوند سالاتو لنلاتو إنو دالن بأفريكا إغر قاس أديس تاريك تمزگوال تاریکو یه تمزگبو دگمو با اندیت سیت تج آج اما کنینت نو از که هون با احوگوریتو تاریک با وندوچم با سیتوچم تدرگو با مایتاوک ملکو یه چی سیت یا سکاچو دلاله سلزیه چی تج آج یه من نگراچو گودای آله با لیلانیو گودای چن دگمو کنیا از نالج یه ماراتون یه آلم کبرو سن بالویتی هونون کیوین کبتو من ካጣች ቀናት ተቆጥሯል ስለ አትሌቱ ህልፈት ከባለቤቱ የሰማነውን መረጃ ተሰሙታላችሁ ጀግና አትሌት ነው አሰልጣኝ አስራት ኃይሌ ጎራዳው አሁንም ድረስ አልጋ ላይ ነው ያለው ስለ ጀግና አሰልጣኝ ነው አሰልጣኝ አስራት ኃይሌ ጎራዴው ለሰባት ወራት ያክል በአልጋ ላይ በህመም ነው የሚገኘው አሰልጣኙን የተመለከተ አዳዲስ መረጃዎች እየወጡ ነው أتليتيكس بزيامت دنك أجيزين ياسالفال بتالي بإيتوبياوين أتليتوش يدمك التابلو يتأبك عال تالاك او وددر اللي جمر أسراس الدسك أنات بچا يك أروتال بزي وددر لاي دقمو يابيتوست وددر فرطوش يساتفالو أنماني ساتفالو لأشنا في نتوس أنمان تاج تاويهون تسامالاچو بسابات شامبيونا سابات ميداليوشن تغرقسلا درقشو يهاجراتشن فرط أتليت يمن نغراتشو قدال با ماميلو دي سندوس بيت دنك قويتا أدرغو ينبرو يا أبو بكر ناصر أحمد قدال أهون مدرس تككلينيون اللباتا لكينيم سلا أبو بكر ناصر أداديس يوتو يميجينو مراجوش آلو يا أفريكا وانجا كتتناقك كو ديوارنم بالدل كادرغ كانات تقوات تقطرو يا أفريكا وانجا شنالوشو باقن زبنا بفيلا بشلمات تنبش بشوال مال مناقين كامل رجاجن تسامو طالاتشو هلو سبورتو چنن سبورتاي من رجاجن لمكتاتل تك كلينيا بوتانو لايك شير سبسكرايب بمادر كنيا غار ودا جن بيت سبن نتاشو مات انكرت چلالاتشو يهو ودا زاريو من رجاجن عالفن يدل زينانو مكفاجاجن أتليت سجي دقوما يه بلغريد يه بيتوست وددر يه بوتاون فت አንሳት በማስመዝገብ ማሸነፍ ይችላልች በ800 ሜትር ባለድር ሊሆነችው አትሌት ጽጌ ድጉማ 1 ደቂቃ ከ59 ሰከንድ ከ66 ማይክሮ ሰከንድ የገባችበት ሰዓት የቦታው ክብሮሰን ሆኖ የቤልግሬዱ ምርጥ ሰዓት ሆኖ ተመዝግቦላታል ሌላኛዋ ኢትዮጵያዊት አትሌት አትሌት ትዕግስት ግርማ 2 ደቂቃ ከ21 ሰከንድ በመግባት ሁለተኛ መውጣት አት ይችላልች የሷም ጥሩ ሰዓት እንደሆነ እየተነገረላት ነው የሚገኘው አትሌት ጽጌ ድጉማ ባስመዘገበችው ድል እጅግ ደስ ብሎናል እንኳን ደስ ያለሽ እንኳን ደስ አለን መባባለት ይችላልላችሁ ኮሜንት ቦክሳችን ክፍት ነው አፍሪካውያን ተጫዋቾች በወንዶቹ ይታወቃሉ በሴቶቹ ግን እንብዛም ስማቸው ሲጠራ አናቀም አሁን ግን አዲስ ታሪክ ተሰርቷል በአፍሪካ የእግር ኳስ ተጫዋቾች የዓለም የተጫዋቾች ክብረ ወሰን ለመጀመሪያ ጊዜ ተሰብሯል ይህንን ሪከርድ የሰበረችው ራኬል የተባለችው ተጫዋች ነች ከስፔኑ ማድሪድ ሴቶች ቡድን ወደ አሜሪካው ባኤፍሲ በ735000 ፓውንድ በሆነ ክብረ ወሰን በመዘዋወር ነው አዲስ ክብረ ወሰንን በማስመዝገብ ታሪክ የሰራችው እስካሁን አፍሪካዊ ተጫዋች ሆኖ የዓለምን የተጫዋቾች የዘውውር ክብረ ወሰን የሰበረ አንድም ወንድ አንዲትም ሴት የለችም ይህቺ አዲሷ ፈርጥ ግን ይህንን ማሳካት ይችላልች
جهجنا بلناتال ودا ليلو مرجاتشن الفنال با مرجاتشن أبو بكر ناصر حمدن ناقين يالن أبو بكر ناصر يك أدمو يا إيتيوبيا بونا تجواشنو با إيتيوبيا بهيراوي بودن تساتفوم ناقوالن ودا ماميلو دي سندوز كاميرا بوهالا دمو با قدات سفتان نبرا يي قداتو قدعي بدو أفريكا ليق قويتاون ياسات ربت يمسلال አሁን ማሚሎ ዲ ሰንዳውሶች በይፋ አንድ ነገር ተናግረዋል አቡበከር ናስር በጸባዩ መልካም የሆነ ተጫዋች ነው ራሱን ለማዋሻሻል ራሱን ለማብቃት ጥረት ያደርጋል ግን የደቡብ አፍሪካ ሊግ ፈታኝ ነው ኃይል ይፈልጋል የፊዚካል ወይንም የተክለ ቁመና ጉዳይም ይፈልግበታል ስለዚህ ይህ የፈተነው ይመስለናል በሊግ ውስጥ ባይቆይ ለሱም መልካም ነው የሚል ሐሳባቸውን ተናግረዋል አቡበከር ናስር ወደ ሌሎች ክለቦች ያመራል ቢባልም አሁንም ድረስ ኮከባቸው የገጠመላቸው ክለቦች ወደሱ እየመጡ አይደለም ቢሆንም ለሀገራችን ልጅ መልካሙን ሁሉ እንዲገጥመው እየተመኘን ወደ ሌላኛው ጉዳያችን እናመራለን ኬንያዊ አትሌት ነው የዓለም የማራቶን ክብረ ወሰን ባለቤት እንደሆነም ይታወቃል የ24 አመቱ ኬንያዊው አትሌት ከወራት በፊት በሀገሩ ልጅ ኤሉድ ኪፕቹጌ ተይዞ የነበረውን የዓለም የማራቶን ክብረ ወሰንን መረከቡ ይታወቃል እጅግ አሳዛኝ በሆነ መንገድ ደግሞ እሁድ ለሊቱን ከዚህ ዓለም በሞት መለየቱ በመኪና አደጋ ምክንያት ህይወቱን ማጣቱ ይነገርለታል ይታወቃል የኬንያዊ ህልፈቱ ከተሰማ በኋላ በርካቶች አዘናቸውን ገልጸዋል ኢትዮጵያውያን አትሌቶችን ጭምር ትልልቅ ሰዎች ሀዘናቸውን እየገለጹ ነው ባለቤቱ ደግሞ እጅግ ልብ ሰባሪ የተባለው ጉዳይ ነው ይፋ ያደረገችው የድንቁ የማራቶን ተወዳዳሪ የዓለም ክብረ ወሰን ባለቤት የሆነችው የተናገረችው ነገር ብዙዎችን ያስገረመ ነው የሚገኘው አፕሪል ወር ላይ በቀጣይ ወራት በሚደረገው የሮተርዳም ማራቶን ላይ የመሳተፍ ፍላጎት ነበረው ይሄንንም ውድድር ደግሞ ከሁለት ሰዓት በታች የመግባት እቅድ እንዳለውና በራሱ ተይዞ የነበረውን ሪከርድ እንደማይደረስበት አድርጎ የማራቅ ፍላጎት እንደነበረው እየተናገረች ነው ምናልባት ይህ ሯጭ በ ህይወት ቢኖር ኖሮ ያሳካዋል የሚሉ አሉ። ለዚህ ምክንያታቸው ደግሞ ገና 24ኛ አመት እድሜ ላይ መገኘቱ ለዚህ እንደ ምክንያትነት ይጠቀሳል። ምን ያደርጋል በሞት ተለየ እንጂ ብለው በሐዘን ይሄንን መረጃ ያጋሩት የኬንያ ዋን ስፖርት ድረገጽ ባለቤቶች ናቸው። እኛ ወደ ሌላኛው ጉዳያችን እናልፋለን ከ16 ቀናት በኋላ የቤት ውስጥ ውድድር በግላስኮ ከተማ ይካሄዳል በዚህ የግላስኮ ውድድር ላይ በህሉፊ ደጎ የሚሰለጥኑ አትሌቶች የማሸነፍ ቅድመ ግምት ተሰጥቷቸዋል ህሉፊ ደጎ በራሱ የፌስቡክ ገጽ ላይ እንዳስታወቀው ከሆነ በኔስር የሚሰለጥኑ አትሌቶች 50 በመቶ የሚሆነውን ሚኒማ ለማሟላት በዚህኛው ውድድር ላይ ይወዳደራሉ ብሏል በነገራችን ላይ ቤልግሬድ የቤት ውስጥ ሻምፒዮና ከሁለት አመት በፊት ተካሂዶ ነበር ከዓለም አንደኛ ሆነን ስንጨርስ አራት የወርቅ ሁለት የነሐስ ሜዳሊያዎች ሲመጡ ግማሹን ድሎች ያመጡት የህሉፍ ሂደጎ ተሯጮች እንደሆኑ ይታወቃል አሁንም ደግሞ በዚህኛው አመት ውድድር ላይ የኔ ተሯጮች ተወዳዳሪዎች ለባለ ክብርነት ይወዳደራሉ ብሏል ህሉፍ ሂደጎ እናማን በዚህ ውድድር ላይ እንደሚወዳደሩ ግን ይፋ ያደረገው ነገር የለም ለማንኛውም ድል እንዲቀናቸው እንመኛለን አሰልጣኝ አስራተ ኃይሌ ጎራዴው ለሰባት ወራት ያክል አልጋ ላይ መቆየቱ ይታወቃል ከተለያዩ አካላቶች ድጋፍ ሲደረግለት ነበር ከክለቡ ወዳጆች ከቅዱስ ጊዮርጊስ ደጋፊዎች ከተለያዩ ቦታዎች ድጋፍ ቢደረግለትም አሁንም ድረስ ወደ ሙሉ ጤንነቱ መመለስ እንዳልቻለና በሙሉ አቅሙ መስራት እንዳልቻለ አሁንም ህይወት ለሱ ፈተና እንደሆነች እየተናገረ ነው የሚገኘው ይሄንን አሰልጣኝ እንደግፈው የሚሉ ሰዎች እየበዙ ነው እናንተስ ምን ትላላችሁ ወደ ቀጣይ መረጃችን በቀጥታ አለፈን
የአፍሪካ ዋንጫ አሸናፊ የሆነው የአይቮሪ ኮስትና ሁለተኛ የወጣው የናይጄሪያ ብሔራዊ ቡድን ተጫዋቾች የገንዘብና የቤት ሽልማት ተበርክቶላቸዋል። የአፍሪካ ዋንጫ ባለቤት የሆነችው አይቮሪ ኮስት ተጫዋቾቿ እያንዳንዳቸው 82000 ዶላርና ተመሳሳይ ገንዘብ የሚያወጣ ቪላ ቤት እንደሚያገኙ ነው የሀገሪቱ ፕሬዝዳንት ጽፈት ቤት እያሳወቀ የሚገኘው። የአፍሪካ ዋንጫን ያዘጋጀችው ኮዲቫር ፕሬዝዳንቷ እንደተናገሩት ከሆነ ለዜጎቻችን በሙሉ ደስታን አስገኝታቸዋል በማለት ተጫዋቾቻቸውን አበረታተዋል። በውድድሩ በአይቮሪ ኮስት ተሸንፈው ሁለተኛ የወጡት ናይጄሪያም ወደ ሀገራቸው ሲመለሱ የጀግና አቀባበል ነው የተደረገላቸው። ሲፐር ኢግልስ 2-1 በሆነ ውጤት ተሸንፈው ዋንጫውን በማጣታቸው የናይጄሪያውያን ልብ ቢሰበርም ያደረጉት ጥረት ግን በፕሬዝዳንቱ ምጭምር እውቅና ተሰጥቷቸዋል። በዚህም መሰረት እያንዳንዱ የናይጄሪያ ቡድን አባል የሀገሪቱን ከፍተኛውን የክብር ሽልማት ያገኛል። ተጨማሪ የመኖሪያ አፓርታማና ከዋና ከተማዋ አቡጃ አቅራቢያ መሬት ይሰጣቸዋል ነው የተባለው። ነገር ግን የናይጄሪያ ተጫዋቾች ምን ያክል የገንዘብ ሽልማት ከመንግስት እንደሚበረከትላቸው የታወቀ ነገር የለም። ለደረጃ ተወዳዳሪው ከዲሞክራቲክ ኮንጎ ጋር ገጥሞ በማሸነፍ በውድድሩ ሶስተኛ የወጣችው ደቡብ አፍሪካ ብሔራዊ ቡድን ተጫዋቾቿ እያንዳንዳቸው 52000 ዶላር ሽልማት እንደሚበረከትላቸው ነው የሚነገረው። በዚህ መሰረት ኮዲቫር 7 ሚሊዮን ዶላር፣ ሁለተኛ የወጣችው ናይጄሪያ 4 ሚሊዮን ዶላር፣ ሶስተኛና አራተኛ የወጡት ደቡብ አፍሪካና ኮንጎ እያንዳንዳቸው 2.5 ሚሊዮን ዶላር ይሸለማሉ። ሩብ ፍጻሜ የገቡ እያንዳንዳቸው ደግሞ 1.3 ሚሊዮን ዶላር ከውድድሩ አዘጋጅ ያገኛሉ። በከፍተኛ የማስታወቂያ ስምምነትና በማህበራዊ ሚዲያ ላይ ያገኙት የጎላ ትኩረት ምክንያት በውድድሩ የ67 ዓመታት ታሪክ ውስጥ ባልታየ ሁኔታ የዘንድሮ የአፍሪካ ዋንጫ ከፍተኛውን የቴሌቪዥን ገቢ አስገኝቷል ነው የተባለው። ደማቅ ያልተጠበቀ ውጤትን አስተናግዶ የተጠናቀቀው የአፍሪካ ዋንጫ ለአሸናፊዎቹም ድልና እድል ሆኗል። ወደ ውጭ ስፖርታዊ መረጃዎቻችን እናልፋለን። የቀድሞ የአርሴናልና የባርሴሎና ተጫዋች ቴሪ ዳንኤል ሆንሪ ስለ አትላንቱ ጨዋታ እየተናገረ ነው የሚገኘው። የአትላንቱ የአርቢ ላይቪሽ ግብ መሻሩ ትክክለኛ ፍርድ ነው። በመጀመሪያ እይታዬ ንጹህ ግብ መስሎ የነበረ ነገር ግን በድጋሜ ስመለከተው ግቡ መሻሩ ልክ ነው ብሎ እየመሰከረ ነው የሚገኘው። በመጨረሻም ስለ መሰረት ደፋር እንንገራችሁ። በሰባት ሻምፒዮናዎች 7 ሜዳሊያዎችን ይህ ማለት አራት የወርቅ 2 የብር እና 1 የነሐስ ሜዳሊያዎችን ማስመዝገብ ችላለች። አትሌት መሰረት ደፋር በ7 የዓለም የቤት ውስጥ አትሌቲክስ ሻምፒዮና በመወዳደር በኢትዮጵያ ከፍተኛ ተሳትፎ ያላት አትሌት ነች። በ3000 ሜትር 4 የወርቅ 2 የብርና 1 ነሐስ በድምሩ 7 ሜዳሊያዎችን በመጎናጸፍ ከሷ ሌላ ማንም አልመጣም። ይህቺ ባለድል ነች፣ በዚህ ሳምንት ትታሰባለች። ጀግናው አትሌታችን ሳይ ብለንልሻል። የዛሬው መረጃዎች ጨርሰናል። ላይክ፣ ሼር፣ ሰብስክራይብ በማድረግ ከኛ ጋር ቤተሰብነታችሁን አዝልቁ። አመሰግናችሁ። በቸሩ አሉ።